ስሜ ሴናፍ ሀብታሙ እባላለሁ። በብዛት ልታቆኝ ትችላላችሁ። ረጅም አመት ስለሰራሁ እዚህ ከተማ ነው የምኖረው ማለት ነው። እና በጣም የመጨረሻ ታመሜ ነበረ። ህዳር አንድ ነበረ ፈውስ በነቢይ ደረሰ ላቀው እግዚአብሔር ተጠቅሞ ያዳነኝ ማለት ነው። ባሪያው እግዚአብሔር ዘመኑን ይባርከው። ግን ዛሬ እንደዚህ መቆሜ ለእግዚአብሔር ክብር እንድታመጡልኝ ፈልጋለሁ። በጣም ከባድ ነበረ የዛን ቀን የነበራችሁ። በቃ ተሸክሙኝ ነበረ ወደዛ ያወጡኝ። መናገር አልችልም። ህክምና እጄ ነበረና ዶክተሩ በጽሁፍ ነው ማስረዳው። ብቻዬን ነበረ የገባሁትና እኔ ጽፍለታለሁ፣ እሱ ደግሞ ያነብልኛል። ከዛ ምንድን ነው ምን ሆነሽ ነው? በቃ አፌ ውስጥ ቆስሏል፣ ምላሴ ቆስሏል፣ መብላት አልችልም፣ መጠጣት አልችልም። ጁስ እንኳን በርበሬና ጨው እንዳለው ያቃጥለኛል፣ ውሃ እንኳን ያቃጥለኛል። በቃ የመጨረሻ ደረጃ ደርሷል ጨጓራሽ ተብዬ። ከዛ መድኃኒት ታዘዘልኝ። መድኃኒቱ ዶክተሮች እዚህ ውስጥ ልትኖሩ ትችላላችሁና ይህን መድኃኒት ነበር ያዘዙልኝ እንደዚህ በ27 ጥቅምት ማለት ነው። እና ይህንን ሁሉ መድኃኒት ሰጡኝና የታመምኩት ጨጓራ ነው አስባችኋል። በዚህ ላይ ደግሞ መድኃኒቱን አሰብኩት። ከዛ በ28 ባለቤቴ ተጠራና መጣ። የተለያየ ቦታ ነበረ የምንሰራው፣ እሱ ከተማ ውጭ ነው የሚሰራ። ተጠራ በቃ የመጨረሻ ታማለችና እና ተባለ። በሳምንት ነበረ የሚመጣው፣ በመሀል መጣ። በቃ በ28 መጣ። ከዛ መናገራት አልችልም። እሁድ አዲስ አበባ ሰው ጥየቃ ሄደን ነበረ። ቅዳሜ ስራ ላይ ነበርኩኝ። ልታቁኝ ትችላላችሁ፣ ኢትዮጵያ ንግድ ባንክ ነው የምሰራው። እስከ ቅዳሜ ድረስ ሰላም ነበርኩኝ። በቃ እሁድ አልቻልኩም። በቃ የመጨረሻ አፌ ምናምን ተዘጋ። መብላት በቃ አይታሰብም። ሳምንቱ ሙሉ ምግብ አልበላም፣ ውሃ አልጠጣም። ማለት በቃ እንዳልሞት አጥሚት ምናምን በግድ ነው በቃ ሙጦ ማለት ነው። እና እግዚአብሔር በጣም ድንቅ ነገር አድርጎልኛል። 2006 በፕሮፌት ቃል ወጥቶልኝ ነበረ። በጣም አምናለሁ፣ በጣም በጸጋው በጣም በቃ ማለት ለእግዚአብሔር ሰው ነቢይ እየተባለ በጣም እቀናለሁ። በቃ እግዚአብሔር ተጠቅሞ ለእኛ ስላስነሳቸው በጣም እቀናለሁ። በቃ ደስ ይለኛል ማለት ነው። እና 2007 ምንድን ነው ያለኝ ፕሮፌት፣ ትልቅ ሰው ትሆኛለሽ፣ ብዙዎች ከአንቺ እጅ ይበላሉ ሲለኝ፣ እኔ እኮ የዛን ቀን ተማሪ ነኝ። ማታ ጋብቼ ራሱ የምመገበው ነገር ጥያቄ ውስጥ ነው። ተማሪ ነኝ። ተማሪ የነበራችሁ ሰው ታውቃላችሁ፣ ቤተሰብ ብር ይልክልናል፣ አይበቃም በቃ። እና ገብቼ እኮ ምበላ የለኝም እኔ ማለት። በዛ የዛሬ 8 ዓመት በፊት ቃል ወጥቶልኝ ነበረ በፕሮፌት። እና በቃ አምኜ ተቀበልኩኝ፣ ስለማምን ጌታን ስለማምን ማለት ነው። የዛሬ 8 ዓመት አስባችኋል። አሁን ካገባው ወደ 8 ዓመት የሁለት ልጆች እናት ነኝ። ዛሬ እውነት እግዚአብሔር ያለው ሆኖልኛል። ቃል ይቆያል እንጂ ፍሬውን ትበላላችሁ። አሜን። ምን ማለት ፈልጌ ነው? እኛ የእግዚአብሔር ሰዎች ስንባል፣ አማኝ ስንባል እውነት ለመናገር በጣም ፈተና ይበዛብናል። እኔ ባወራ እዚህ ታደርላችሁ አይበቃም። ግን ምንድን ነው እግዚአብሔር በችግርም ውስጥ በፈተናም ውስጥ ቃል ሲያመጣላችሁ እመኑ። አሜን። እግዚአብሔር ምስክሬ ነው። እኔ የዛሬ 8 ዓመት ዛሬ እየኖርኩኝ ነው። ዛሬ እግዚአብሔር አላሳነሰኝም በምንም አለ። እኔ የዛሬ 8 ዓመት በፊት ቃል ሲወጣልኝ አምኜ ተቀብዬ በቃ አምናለሁ፣ እግዚአብሔር የፈቀደው ቀን ያርግ ብዬ አምኛለሁ። እኛ ድርጅታችን ውስጥ በጣም ትልቅ ድርጅት ነው። ዝቅተኛ ደሞዝ የምንበላኛ ነው፣ ግን ከፍተኛ ከሚባሉ ደሞዝ ሰራተኞቹ ጋር እኩል ያኖረናል እግዚአብሔር። አሜን። በቃ ይሄ
እምነታቹ ጉዳይ ነው ማለት ነው እግዚአብሔር ያሳንሰኛል ካልን እናንሳለን እኔ ዝቅተኛ ደሞ ዝበላሎ ብላችሁ ራሳችሁን ካሳነሳችሁ በቃ እንደዛው ነው ግን ከፍተኛ ከሚባለው ሌቨል ትኖራላችሁ በቃ ይሄ ነው ዋና እግዚአብሔር ጸጋ ብቻ ላያችን ላይ ይኑር አለው እግዚአብሔር የተመሰገነውን አመሰግናለሁ ጌታ ይባረክ አሁን እህታችን ምስክርነቱ ኮንፊውዝድ እንዳያረገን ሁለት ነገር ነው መሰከረችው መስመር አስይዘሽ አዎ ከዛሬ 8 አመት ኦር 9 አመት 2006 በፊት መተሽ ተማሪ ያለሽ ትምቢ ተነገረሽ ተልቅ ሰው እንደምትሆኚ ትንሿ ቤት ያለ ያ ትምቢት ሰራ እሷ አንዱ ምስክርነት ነው እድሉን ስላገኘው በዚህ ለመስክር ብለሽ ነው ዋናው ነገር ግን አንቺ ስትመጪ ايه አጥንትሽ ወጥቶ ነበር አይንሽ ወደ ውጭ ወጥቶ ነበር በቃ መቀመጥ ወንበር ሰጣችሁ ነበር አልተመቸኝም መሬት አዎ ፊትሽ እንደዚህ አልነበረም ለአንድ ስጠይቅሽ ለአንድ ሳምንት በላይ ምግብ አልበላሁም ማለትሽ አዎ ባለቤቴ ነበር አዎ በቃ ልትሞች ይደርስሽ ነበር አዎ በቃ ይምጽ በድጋፍ ነው የመጣሁት ተሸክሞ ባለቤትሽ አጠገብሽ ነበር ወደፊት ያወጡሽ ነበር አጎቴም ነበር ወደፊት አውጥቶሽ ነበር አዎ ፊት ለፊት አመጡኝ የዛንቀን ኦሬዲ እሱም ይያለቀሰ ነበር ዳር አንድ አዎ በጣም ግራ ገባቸው ከባድ ህመም ነበረብሽ ከዛ ከተጸለየ በኋላ ወዲያው በላሽ ተፈወስሽ ወዲያው እዛው ተፈወስኩኝ የሆነ ከላይሽ ላይ ተሰበረ ነገር አለ አልከኝ አመንኩኝ ወጣን ምግብ በላው ገረማቸው በቃ ከነሱ አብልጬ በላው በርገር ነበር የበላነው በቃ እነሱ ተገረሙ እኔ አብልጬ ስበላ በቃ ተገረሙ በቃ እነሱ ለምን አልበላም ነበር እና በዛ ሰዓት እነሱ በቃ እኔ እፍርት ያዘኝ በቃ እንዴ አበሉም እንዴ እስከምል ድረስ በቃ አልበላም ነበር ምግብ እና በጣም እንደውም እኔ የዛን ቀን ሐሙስ ነበር ምን ፕሮግራም አዲስ አበባ እንዳለ አላቀም ግን ሮም ማታ ስለፈለፍን ያደርኩኝ በቃ አልውጥም ይሄ መዳኒት አልውጥም አልተኛውም የቃጃው ግን ምንድነው የመቃብር ሬሳ ውስጡ ባርኒሽ ተቀብቶ ያምራል የሚያለክሱ ዘመዶቻችን ናቸው በሙሉ አክስቶቼ አጎቶቼ መቃብሩ አካባቢ ደግሞ እኔና የሆነ ሴትዮ ተፋጠን እሷም ታያለች እኔም አለ ማን ነው ግን የሚቀበረው ውስጤ ጥያቄ ማለት ነው ያለቀሱ ነው ግን ለምን ወደዚህ አይመጣም ሬሳው ለምን አይገባም እላለው በውስጥ ያልተናገርኩም ግቢ ትለኛለች እንዴ ሳልሞት እንዴት ገባለው አልገባም ከፈለሽ ግቢ ራስሽ አልኩ በቃ ማለት እንዴት ሳልሞት ገባለው ውስጡ ያምራል እያየን ነው ሁለታችን ሰዎቹ የሚያለክሱ ወደዚህ አይመጡም ማን እንደሞተ አላቅም ግን መቃብሩ ለኔ ነበር የተዘጋጀው እግዚአብሔር ግን ሲዘጋው አየሁት በቃ ተዘጋ ማንም ሳይቀበር ተዘጋ ሮብ ማታ መቃብሩ ተዘጋ ሐሙስ በፕሮፌት መዳን ሆነልኝ ዳንኩኝ እግዚአብሔርን አመስግኑልኝ ክብር ለጌታ ይሁን አሜን ባለቤትሽ ቢመጣ ጥሩ ነበር ሐሳቡን በጣም ለማሳጠር እቺ ልጅ ኦሬዲ የዛን ቀን ሐሙስ እግዚአብሔር አምላክ ጣልቃ ባይገባ ኖሮ ሟች ነበረች እንዴት እንደመጣች እንዴት እንደነበረች አዲስ አበባ ቸርች ያሉ ሰዎች ነው የሚያዩት ወይም ያዩት ግን ፕሮግራሙ ስለሚተላለፍ ሰዎች ያቃሉ ከዚህ በኋላ ምን እንደነበርሽ ለማንኛውም ግን ይሄን ያደረገልሽ የናዝሬቱ ኢየሱስ ክርስቶስ ነው እግዚአብሔር ይባርክሽ ተፈተሻል ለዘላለም ነጻነሽ እልልታችሁን ጭብጨባችሁን ለጌታ ለኢየሱስ ክርስቶስ ሃሌሉያ ኢየሱስ የተባረከውን እጆቻችሁን ዘርጉና በኢየሱስ ስም ፈውስሽ ጸና በሏት በኢየሱስ ስም ፈውስሽ ጸና በሏት በኢየሱስ ስም ፈውስሽ ጸንቷል በሏት እግዚአብሔር ይባርክሽ ያጨበጨባችሁ ሸኘዋት መቆም አትችልም ጨጓራዋ የመጨረሻ ደረጃ አቀማታለች እና ደግሞ መቆም አትችልም አው እንደብድም ያረጋታል እንደብድም ያረጋታል ይዛታል ብድግ አርጓት እስቲ ብድግ አርጋት ብድግ አርግነ ይዛታል እዚህ ጋር
እዚህ ጋር አርግልኝ እስቲ ኢየሱስ ክርስቶስ ጌታ ነው መቼ ነው እንደዚህ የጀመራት እ ሳምንት ሆናለች አሃ አንድ ሳምንት አፏ ይቆስላል እንደገና ደግሞ መቆም አትችልም እንደገና ደግሞ ምግብ የተባለ ነገር አትወስድም አዎ እንደ ብድም ያረጋታል እንደ ሜንታሏን ጭንቅላቷን ይይዘዋል ያ ስንት ጊዜ ሆናት አንድ ሳምንት ሆናት ምታረጋው ግራ ገባ ምን እናት ባለቤቴ ናት እና ቤቱስ ግራ ገባ ምግብ አትበላ ጨጓራዬን ትላለች እግሯዬን ቀሳቀስም መሄድ ይቸግራታል ይደካክማታል እንደገና ደግሞ ጭንቅላቷን ትዊስት ያረ ይቀይራል ማሰብ ራሱ ያቀታታል አማ ሀዲና ቮሲያ ይሄ የድግምት ስራ ነው የአጋንንት ስራ ነው ምክንያቱም አንተ ሮጦ አዳሪ ነህ ዝትሮጣል እሷም እንደዚህ ታታሪ ብዙ ነገሮችን ለመስራት የምትፈልግ ነች ሊቨል ቷት ቷት ነበረች ግን አሁን ቤታችሁ ታስሯል እግዚአብሔር አምላክ አሁን ታምራት እንደሚያረግ ታምናለህ አሜን አለው በጣም በኢየሱስ ክርስቶስም ታምራት እንደሚያረግ መታምነው የታምራት አምላክ የታምራት አምላክ የታምራት አምላክ ታምራት ያደርጋል በናዝሬቱ ጌታ በኢየሱስም ይሆናል እስኪ አንድ ሰው ጮሆ ይሆናል ይባል ማብሪ ዳቡሳ ፕሌክራፓዲያ በኢየሱስ ክርስቶስም ፍሪ ጨጓራው ላይ ያለ የድግምት መንፈስ ጉልበቷ ላይ ያለ የድግምት መንፈስ ጭንቅላቷ ላይ የድግምት መንፈስ በኢየሱስም ልዋሰ አባቶ ያመሰግናለሁ thank you jesus ነጻነሽ አለቀ ተነስ ነጻናት ብርግበር ብርጋርጋ አንሳት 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 ብርጋርጋ ቁሚ ላይ ቁሚ ከተለሽ እኝኔ ተፈተሻል ተራመጂ እጂ ኢየሱስ የተባረከ ለጌታ ለኢየሱስ ክርስቶስ ክብር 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 ኢየሱስ ክርስቶስ የተባረከ ይሁን ያንቺ ውሃ ይታል ሂጂ አምጪ ራስሽ ሂጂ እናምጪ ለራሷ ስጣት ስጣት ለራሷ ኢየሱስ ክርስቶስ ይባረክ ምን ነች እሷ የወንድም ልጅ አንቺስ ምንሽ ናት አንተ ደግሞ እሷ የወንድም ልጅ ነች እንኳን ደስ አለ አሜን ኢየሱስን አመስግኚ ከዚህ በኋላ በሽታ የለም አሜን አሜን አትበላሽም አሜን ሰክታችሁ አላለ ፈራችሁ ከዚህ በኋላ ፍራት የለም ይዛቲድ ኢየሱስ ይባረክ ደስ ይላችሁ ተባረክ ኢየሱስን አመስግኑ አይን ለዳና አይና ፈሄ አይና ማዳኑ በየጊዜው የምንለቃቸውን ቪዲዮዎችና የተለያዩ መረጃዎችን ለመከታተል ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን የፌስቡክ ገጻችንን ላይክ እና ፎሎ ያድርጉ። እንዲሁም ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ ወርልድ ዋይድ የሚለውን የዩቲዩብ ቻናላችንን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች በሰዓቱ ቀድሞ እንዲደርሱዎት ደግሞ የደውል ምልክቱን ይጫኑ።